ጤና ይስጥልኝ፣ እንዴት ናችሁ? አሁን የደረሰን ሰበር መረጃ አለ። እሱን በዝርዝር እናቀርባለን። ይህች በምስሉ ላይ የምታዩት እህታችን ሃናን ትባላለች። የጅማ ዩኒቨርሲቲ ተማሪ ናት። የምትኖረውም ያደገችውም እዛው ጅማ ነው። ከእጮኛዋ ጋር ለመጋባት አንዳንድ እቃዎችን ለመግዛት ወደ አዲስ አበባ ሰሞኑን መጠው ነበርና ሃናንና እጮኛዋ ለረጅም ጊዜ በፍቅር ቆይተዋል። ሃናን አሁንም ተማሪ ናት። ሆኖም ግን ለመጋባት በማሰባቸው ብራይዳል ሻወር አድርጋ ነበር ሰሞኑን ሃናን። አሁን ደግሞ ቀሪዎቹን የሰርግ ጉዳዮች ለመጨረስ ወደ አዲስ አበባ መጠው ነበረ። ነገሮች ግን እንደታሰቡ ሳይሆኑ ቀርተው አዲስ አበባ ከመጡ በኋላ ያልታሰበው ነገር ተከስቷል። አዲስ አበባ ፖሊስ ጋር ደውለን ለማጣራት እንደሞከር ነው። ያው እናንተም ወሬውን ፌስቡክ ላይ በደንብ እንዳያችሁት እርግጠኛ ነኝ። የ25 ዓመቷ ወጣት ተማሪ ከእጮኛዋ ጋር ከክፍለ ሀገር ከመጣች በኋላ እዚሁ አዲስ አበባ አልጋ ይዘው ነገሮችን ለማስተካከል ማረፊያቸውን አመቻችተው ነበረ እና በጣም ያሳዝናል። ክፍላቸው ከገቡ በኋላ አንድ እውነት ይነግራታል ይህ እጮኛዋ። እሱም ምንድን ነው ሚስትና ልጆች እንዳሉት፣ ሆኖም ግን እንደሚወዳትና አሁንም እሷን ማግባት እንደሚፈልግ ይነግራታል። በዚህ መሀል በጣም ብስጭት፣ ንዴት ይመጣል። ያው ጭቅጭቁ ሲከር ብቻዋን ስትሆን ትረጋጋለች በሚል እስካሁን ባለን መረጃ ማለት ነው። እንደዛ በሚል እጮኛው እዛው የያዙት አልጋ ክፍል ውስጥ ጥሏት ይሄዳል። ሆኖም ግን ጥርጣሬም ስላደረበት ይሁን ፈጣሪ ወቀው ለዘበኞቹ ተጣልተናል፣ ስንጨቃጨቅ ስለነበረ ባካችሁ እንዳትወጣ ይውልኝ ብሎ ይሄዳል ማለት ነው የእጮኛ። ሆኖም ልጅቷም አልወጣችም። ሰዓታት ሲሄዱ ዘበኞችም የሆነ ጥርጣሬ ያድርባቸዋል። ከዛ የተነሳ ወደ ክፍሏ ይሄዳሉ። ክፍሏ ያለው 8ኛ ፎቅ ላይ ነበረ። ዘን ክፍሉን ከፍቶ ሲያዩ ምንም ሰው የለም፣ በሩም አልተከፈተም። መስኮቱ ክፍት ነበር እንዳጋጣሚ ሆኖ እና በመስኮቱ በኩል ወደታች ቁልቁል ሲያዩ ሃናን መሬቱ ላይ ወድቃለች። አስቡት እንግዲህ ከ8ኛ ፎቅ ነው ወደ መሬት የወደቀችው። ያው ድንጋጤ ጋጋታ ይፈጠርና እሷ ወዳለችበት ቦታ ሲኬድ ያው ኦልሬዲ ህይወቷ አልፏል። ይህ በጣም ያሳዝናል። ፖሊስም ያው ምርመራውን እንደቀጠለ ተናግሯል። እንግዲህ የዕለቱ መልእክታችን የሚሆነው ምንድን ነው? ወንዶች በቻላችሁት መጠን እህቶቻችንን ስቀርቧቸው በእውነተኛ መንገድ መሆን እንዳለበት፣ ትዳር ያላችሁ ደግሞ ሌላ ሴት ጋር መሄድ የሌላ ሴትን ህይወት ማበላሸት ለህሊናም ለፈጣሪም መልካም አይደለም እና እህታችንን ነፍስ ይማር፣ ወንዶችም ልቦና ይስጣችሁ ማለት እንወዳለን። በሰፊው መረጃ ካገኘን የምንመለስበት ጉዳይ ይሆናል። ቸርን